ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የኦሮሚያ ክልል መንግስት በወረዳ ደረጃ የነበሩትን የጽህፈት ቤት መዋቅሮች ከ28 ወደ 15 ዝቅ ማድረጉንና አዲስ የቀበሌ አደረጃጀት ማዋቀሩን ዋዜማ ከሰነዶችና ከታማኝ ምንጮቿ ሰምታለች። የግብርናና አርብቶ አደር፣ የመሬት አስተዳደር፣ የማህበራት ማደራጃና የአካባቢ ጥበቃ ጽህፈት ቤቶች በምክትል አስተዳዳሪና በግብርና ጽህፈት ቤት ኃላፊ ስር እንዲዋቀሩ ተደርጓል። የጸጥታና የሚሊሻ ጽህፈት ቤቶች በአንድ ላይ የተዋቀሩ ሲሆን የውሃና ኤነርጂ እንዲሁም የማዕድን ጽህፈት ቤቶች በአንድ ላይ ተዋቅረዋል። በቀበሌ ሊቀመንበር፣ በምክትል ሊቀመንበርና በጸጥታ ዘርፍ ብቻ ሲመራ የነበረው የቀበሌ ስራ ደግሞ የፓርቲ፣ የማህበራዊ ጉዳዮች፣ የኢኮኖሚ፣ ሚሊሻ ጽህፈት ቤቶችን በማካተት በሰባት ካቢኔ መዋቀሩን ሰነዱ ያመለክታል። በአማራ ክልል ምስራቅ ጎጃም ዞን የተለያዩ አካባቢዎች የህዝብ ትራንስፖርት አገልግሎቶች ከነሐሴ 7 ጀምሮ እስከ ሰኞ ድረስ ዝግ እንደነበሩ ዋዜማ ተረድታለች። የፋኖ ታጣቂዎች ከነሐሴ 7 እስከ 17 ጥለውት በነበረው የእንቅስቃሴ ገደብ ሳቢያ ቆመው የነበሩ ተሽከርካሪዎች ወደ መደበኛ ስራቸው ለመመለስ እያንዳንዳቸው 3000 ብር እንዲከፍሉ ስለተጠየቁ እንደሆነም ተነግሯል። ቅጣት ያልከፈሉ ተሽከርካሪዎች መናኸሪያ ገብተው እንዳይጭኑ የታገዱ ሲሆን፣ የጭነት ተሽከርካሪዎች ግን በአብዛኛው ወደ ስራ ገብተዋል። በደብረ ማርቆስ ከተማ ሱቅ ዘግተው የነበሩ ነጋዴዎችም ተመሳሳይ ቅጣት እንዲከፍሉ ስለተጠየቁ እስካሁን እንዳልከፈቱ ታውቋል። በሌላ በኩል በቋሪት፣ ቲሊሊ፣ ጎንጅ ቆለላና ሌሎች አካባቢዎች በመንግስት ኃይሎችና በፋኖ ታጣቂዎች መካከል ሰሞኑን ውጊያዎች ሲካሄዱ እንደነበር ዋዜማ ሰምታለች። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትግራይ ክልል እያደረጉት የሚገኙት የሶስት ቀናት ጉብኝት ፖለቲካዊ ውዝግቦችን በሰላማዊ ውይይት የመፍታት አስፈላጊነትን ለማጉላት ያለመ እንደሆነ የአሜሪካ ኤምባሲ ዛሬ ባሰራጨው መረጃ አስታውቋል። አምባሳደር ማሲንጋ በጉብኝታቸው የፕሪቶሪያው የግጭት ማቆም ስምምነት በአግባቡ እየተፈጸመ መሆኑን ለማረጋገጥና በክልሉ ዘላቂ ሰላምና መረጋጋት እንዲሰፍን ለማበረታታት ያለመ እንደሆነም ኤምባሲው ገልጧል። አምባሳደሩ ትጥቅ የሚፈቱ የትግራይ የቀድሞ ተዋጊዎች ለመልሶ መቋቋም የሚገቡበትን አንድ መቀሌ ውስጥ የሚገኝ ማዕከልና በአሜሪካ መንግስት የሚደገፈውን የጾታ ጥቃት ሰለባዎች ማገገሚያ ማዕከል እንደሚጎበኙም ተገልጧል። አምባሳደር ማሲንጋ ትላንት ወደ መቀሌ ያቀኑት በትግራይ ጊዜያዊ አስተዳደር ባለስልጣናትና በህወሓት አመራሮች መካከል የተፈጠረው ቅራኔ በተካረረበት ወቅት ላይ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ፌዴራል መንግስት በሴቶችና ህጻናት ላይ ለሚፈጸሙ ያስገድዶ መድፈርና ጥቃቶች የተቀመጡ የህግ ቅጣት ድንጋጌዎች ላይ ለወንጀሉ ተመጣጣኝ የሆነ ማሻሻያ እንዲደረግ ጥረት እንዲያደርግ ጠይቋል። ኢሰመጉ የህዝብ ተወካዮች ምክር ቤትም የሴቶችና ህጻናት መብቶችን ለሚመለከቱ ህጎችና ፖሊሲዎች እንዲጸድቁ ድጋፍ እንዲያደርግና የፌዴራልና የክልል ፍትህ አካላት በተለይም ፖሊሶች በሴቶችና ህጻናት ላይ ጥቃት በሚፈጽሙ አካላት ላይ ጥብቅ ክትትል በማድረግ ለፍትህ እንዲያቀርቡ ጥሪ አድርጓል። በአገሪቱ ጾታዊ ጥቃቶችና የአስገድዶ መድፈር ወንጀሎች እየተስፋፉ መሄዳቸውን ጠቅሶ በአገሪቱ ጾታዊ ጥቃትን የሚመለከቱ ህጎች አላማቸውንና ግባቸውን እያሳኩ ነው ብሎ እንደማያምን ገልጧል። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የቅድመ አንደኛ ደረጃ ተማሪዎች ከ2017 ዓ.ም ጀምሮ እንግሊዝኛ ቋንቋ እንዲማሩ ሊደረግ እንደሆነ ማስታወቃቸውን ሸገር ሬዲዮ ዘግቧል። ከ2015 ዓ.ም ጀምሮ በትግበራ ላይ የሚገኘው አዲሱ ስርዓተ ትምህርት የቅድመ አንደኛ ደረጃ ህጻናት ተማሪዎች በአፍ መፍቻ ቋንቋቸው ብቻ እንዲማሩ እንደሚያስገድድ ይታወቃል። ሆኖም የእንግሊዝኛ ቋንቋ ትምህርት ከመጪው ዓመት ጀምሮ በመንግስትና የግል ትምህርት ቤቶች ለቅድመ አንደኛ ደረጃ ህጻናት ተማሪዎች እንዲሰጥ ትምህርት ሚኒስቴር ውሳኔ ላይ እንደደረሰ ፕሮፌሰር ብርሃኑ ዛሬ በትምህርት ዙሪያ አዲስ አበባ ውስጥ በተካሄደ ምክክር ላይ ተናግረዋል ተብሏል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማኅበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።